የሰኞ መዝሙረ ዳዊት መዝሙር 1 በክፉዎች ምክር ያልሄደ በኃጢአተኞችም መንገድ ያልቆመ በዋዘኞችም ወንበር ያልተቀመጠ እሱ የተመሰገነ ነው። በእግዚአብሔርም ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱም ፍሬዋን በየጊዜዋ እንደምትሰጥ ቅጠሏ እንደማይጠወልግ አበባዋ እንደማይረግፍ በፈሳሽ ውሃ ዳር እንደተተከለች ዛፍ ይሆናል። የሚሰራውም ሁሉ ይከናወንለታል። ክፉዎች ግን እንዲህ አይደሉም፣ ነፋስ ጠርጎ እንደሚወስደው ትቢያ ናቸው እንጂ። ስለዚህ ክፉዎች ከጽኑ ፍርድ አይድኑም፣ ኃጢአተኞችም በጻድቃን ማኅበር መካከል አይቆሙም። እግዚአብሔር የጻድቃንን መንገድ ያውቃልና የክፉዎች መንገድ ግን ትጠፋለች። መዝሙር 2 አሕዛብ ለምን ያጉረመርማሉ? ሰዎችስ ለምን ከንቱን ይናገራሉ? የምድር ነገሥታት ተነሱ፣ አለቆችም በእግዚአብሔርና በመሲሑ ላይ እንዲህ ሲሉ ተማከሩ። ማሰሪያቸውን እንበጥስ፣ ገመዳቸውንም ከእኛ ቆርጠን እንጣል አሉ። በሰማይ የሚኖር እርሱ እግዚአብሔር ግን ይስቅባቸዋል፣ ይሳለቅባቸዋልም። በዚያን ጊዜ በቁጣ ይናገራቸዋል፣ በመዓቱም ያውካቸዋል። እኔ ግን በተቀደሰው ተራራዬ በጽዮን ላይ ንጉሴን ሾምሁ፣ ትእዛዙንም እናገራለሁ። እግዚአብሔር እኔ ዛሬ ወለድኩህ፣ አንተ ልጄ ነህ። ለምነኝ፣ አሕዛብን ለርስትህ የምድርንም ዳርቻ ለግዛትህ እሰጥሃለሁ። በብረት በትር ትጠብቃቸዋለህ፣ እንደ ሸክላ ሰሪ ዕቃም ትቀጠቅጣቸዋለህ አለኝ። አሁንም እናንት ነገሥታት ልብ አድርጉ፣ የምድር ፈራጆችም ሁሉ ተጠንቀቁ። ለእግዚአብሔር በፍርሃት ተገዙ፣ ለሱም በመገዛታችሁ ደስ ይበላችሁ። ጌታ እንዳይቆጣ ትእዛዙን ጠብቁ። እናንተም በመንገድ እንዳትጠፉ ምክሩን ተቀበሉ። ቁጣው ፈጥና ትነዳለችና በእርሱ የታመኑ ሁሉ የተመሰገኑ ናቸው። መዝሙር 3 አቤቱ የሚያስጨንቁኝ ምንኛ በዙ! በእኔስ ላይ የተነሳሱት እንዴት በረከቱ! ብዙ ሰዎች ነፍሴን አምላክሽ አያድንሽም ይሏታልና፣ አቤቱ አንተ ግን መጠጊያዬ ሆንክ። ክብሬንና ራሴንም ከፍ ከፍ የምታደርገው አንተ ነህ። በቃሌ ወደ እግዚአብሔር እጮኻለሁ፣ እሱም ከተቀደሰው ተራራው ይሰማኛል። እኔ ተኛሁ አንቀላፋሁም፣ እግዚአብሔር ግን ደግፎኛልና ነቃሁ። ከሚከቡኝም የሕዝብ ብዛት የተነሳ አልፈራም። አቤቱ አምላኬ ሆይ ተነስ አድነኝም። አንተ የጠላቶችን መንጋጋ መትሃልና የክፉዎችንም ጥርስ ሰብረሃልና። እንግዲህ ማዳን የእግዚአብሔር ነው፣ በረከትህም በሕዝብህ ላይ ነው። መዝሙር 4 የእውነት አምላክ እሱ በጠራሁት ጊዜ መለሰልኝ፣ በጭንቀቴም ጊዜ ደረሰልኝ። ይቅር አለኝ፣ ጸሎቴንም ሰማ። እናንተ የሰው ልጆች እስከ መቼ ድረስ ልባችሁን ታከብዳላችሁ? ከንቱ ነገርንስ ስለምን ትወዳላችሁ? ሐሰትንስ ለምን ትናገራላችሁ? እግዚአብሔር በጻድቁ እንደተገለጠ እወቁ። እግዚአብሔር ወደ እርሱ በተጠራሁ ጊዜ ይሰማኛል። ተናገሩ፣ ነገር ግን ሰውን አትበድሉ። በመኝታችሁ ላይ ሳላችሁ በልባችሁ አስቡ፣ በማስተዋልም ሁኑ። የጽድቅን መሥዋዕት ሰዉ፣ በእግዚአብሔር ታመኑ። በጎውን ነገር ማን ያሳየናል የሚሉ ብዙ ናቸውና፣ አቤቱ የፊትህ ብርሃን በላያችን በራ። በልቤም ውስጥ ደስታን መላህ። ከስንዴ ፍሬና ከወይን ዘለላ ከዘይትም ይልቅ በዛ። በሰላም እተኛለሁ አንቀላፋለሁም፣ አቤቱ አንተ ብቻህን በእምነት አሳድረኸኛልና። መዝሙር 5 አቤቱ ቃሌን አድምጥ፣
ጩኸቴንም አስተውል፣ የልመናዬን ቃል ስማ። ንጉሴና አምላኬ ሆይ አቤቱ ወደ አንተ ጸልያለሁና በማለዳ ድምፄን ትሰማለህ። ማለዳ በፊትህ እቆማለሁ እጠብቃለሁም። አንተ በደልን የማትወድ አምላክ ነህና ተንኰለኞች ካንተ ጋር አያድሩም፣ ዓመፀኞችም በፊትህ አይኖሩም። ክፉ አድራጊዎችን ሁሉ ጠላህ፣ ሐሰት የሚናገሩትን ታጠፋቸዋለህ። ነፍሰ ገዳዩንና አታላይ ወንበዴውን ሰው እግዚአብሔር ይጸየፈዋል። እኔ ግን በይቅርታህ ብዛት ወደ ቤትህ እገባለሁ። አንተን በመፍራት በቅድስናህ መቅደስ እሰግዳለሁ። አቤቱ ስለ ጠላቶቼ በጽድቅህ ምራኝ፣ መንገዴን በፊትህ አቅና። በአፋቸው እውነት የለምና ልባቸውም ከንቱ ነው። ጉሮሯቸው የተከፈተ መቃብር ነው፣ በአንደበታቸው ይሸነግላሉ። አቤቱ ፍረድባቸው፣ በክፉ ምክራቸውም ይውደቁ። ስለ ክፋታቸውም ብዛት አሳዳቸው፣ እነርሱ አምፀውብሃልና። በአንተ የሚታመኑት ሁሉ ግን ለዘላለሙ ደስ ይላቸዋል፣ እነርሱንም ትጠብቃለህ። ስምህንም የሚወዱ ሁሉ በአንተ ይመካሉ። አንተ ጻድቁን ትባርከዋለህና አቤቱ እንደ ጋሻ በሞገስ ከለልኸን። መዝሙር 6 አቤቱ በቁጣህ አትቅሰፈኝ፣ በመዓትህም አትገስጸኝ። ድውይ ነኝና አቤቱ ማረኝ፣ አጥንቶቼ ታውከዋልና ፈውሰኝ። ነፍሴም እጅግ ታወከች። አንተም አቤቱ እስከ መቼ ድረስ ነው? አቤቱ ተመለስ፣ ነፍሴንም አድናት። ስለ ቸርነትህም አድነኝ። በሞት የሚያስብህ የለምና በሲኦልም የሚያመሰግንህ ማን ነው? ከጭንቀቴ የተነሳ ደክሜአለሁ። ሌሊቱን ሁሉ በእንባዬ አልጋዬን አጥባለሁ፣ መኝታዬንም አርሳለሁ። ዓይኔ ከመሪር እንባ የተነሳ ታወከች። በጠላቶቼ ዘንድ እንዳረጀሁ ተቆጠርሁ። እንግዲህስ ዓመፃን የምታደርጉ ሁሉ ከእኔ ራቁ። እግዚአብሔር የልቅሶዬን ቃል ሰምቶአልና፣ እግዚአብሔር ልመናዬን ሰማ። እግዚአብሔር ጸሎቴን ተቀበለ። ጠላቶቼ ሁሉ ይፈሩ፣ እጅግም ይጎስቁሉ። አፍረውና ተዋርደውም ወደ ኋላቸው ይመለሱ። መዝሙር 7 አቤቱ አምላኬ በአንተ እታመናለሁና ከሚያሳድዱኝ ሁሉ አድነኝ አውጣኝም። የሚያድንና የሚታደግ ካልኖረ ነፍሴን ነጥቀው እንደ አንበሳ ይሰብሯታልና። አቤቱ አምላኬ እንዲህ እስካደረግሁ ዓመፃም በእጄ ቢኖር ክፉ ላደረጉብኝም ክፉን መልሼላቸው ብሆን ጠላቴንም በከንቱ ገፍቸው ብሆን ጠላት ነፍሴን ይከታተላት ፈልጎም ያግኛት። ሕይወቴንም በምድር ላይ ይርገጣት፣ ክብሬንም በትቢያ ላይ ያዋርዳት። አቤቱ በመዓትህ ተነስ፣ በጠላቶችም ላይ በቁጣ ተነሳባቸው። አቤቱ አምላኬ ባዘዝከው ትእዛዝ ንቃ። የአሕዛብም ጉባኤ ይከብሃል፣ በእነርሱም ላይ ወደ ከፍታ ተመለስ። እግዚአብሔር በአሕዛብ ይፈርዳል። አቤቱ እንደ ጽድቄ ፍረድልኝ፣ እንደ የዋህነቴም ይሁንልኝ። የኃጥአን ክፋት ይጥፋ፣ ጻድቅን ግን አቅና። እግዚአብሔር ልብንና ኩላሊትን ይመረምራል። ልበ ቅኖችን የሚያድናቸው እሱ እግዚአብሔር የጽድቅ ጋሻዬ ነው። እግዚአብሔር የእውነት ዳኛ ነው፣ ኃይለኛም ታጋሽም ነው። ሁል ጊዜም አይቆጣም። ባትመለሱ ግን ሰይፉን ይመዛል፣ ቀስቱንም ያነጣጥራል። የሞት መሳሪያንም አዘጋጀበት፣ ፍላጻዎቹንም የሚቃጠሉ አደረገ። እነሆ ዓመፀኛ በዓመፃው ተጨነቀ፣ ጉዳትን ጸነሰ፣ ኃጢአትንም ወለደ። ጉድጓድን ማሰ፣ ቆፈረም፣ ባዘጋጀውም ጉድጓድ ይወድቃል። ጥፋቱ በራሱ ይመለሳል፣ ዓመፃውም በአናቱ ላይ ትወርዳለች። እግዚአብሔርን እንደ ጽድቁ መጠን አመሰግነዋለሁ፣ ለልዑል እግዚአብሔርም ስም እዘምራለሁ። መዝሙር 8 አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ።
ምስጋናህ ከሰማዮች በላይ ከፍ ከፍ ብሎአልና ጠላትን ለማሳፈር ቂመኛንና ግፈኛንም ለማጥፋት ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀህ። የእጆችህን ሥራ ሰማዮችን እመለከታለሁ። ጨረቃንና ከዋክብትንም አንተ ፈጥረሃቸዋልና። ታስበው ዘንድ ሰው ምንድር ነው? ትጎበኘውስ ዘንድ የሰው ልጅ ምንድር ነው? ከመላእክት ይልቅ ጥቂት አሳነስከው። የክብርና የምስጋና ዘውድ አቀዳጀኸው። በእጆችህም ሥራ ሁሉ ላይ ሾምኸው። ሁሉን ከእግሮቹ በታች አስገዛህለት። በጎችንም ላሞችንም ሁሉ ደግሞም የምድረ በዳውን እንስሶች፣ የሰማይንም ወፎች፣ የባሕርንም ዓሦች፣ በባሕር ላይ የሚሄደውንም ሁሉ። አቤቱ ጌታችን ሆይ ስምህ በምድር ሁሉ ላይ እጅግ ተመሰገነ። መዝሙር 9 አቤቱ በፍጹም ልቡናዬ አመሰግንሃለሁ፣ ተአምራትህንም ሁሉ እነግራለሁ። በአንተ ደስ ይለኛል፣ ሐሴትንም አደርጋለሁ። ልዑል ሆይ ለስምህ እዘምራለሁ። ጠላቶቼ ወደ ኋላ በተመለሱ ጊዜ ይሰናከላሉ፣ ከፊትህም ይጠፋሉ። ፍርዴን ፈርደህልኛልና በቀሌንም ተወጥተህልኛልና። ጽድቅን እየፈረድህ በዙፋንህ ላይ ተቀመጥህ። አሕዛብን ገሰጽክ፣ ዝንጎችንም አጠፋህ። ስማቸውንም ለዘላለም ደመሰስክ። ጠላቶች ለዘላለሙ በጦር ጠፉ፣ ከተሞቻቸውንም አፈረስክ። መታሰቢያቸውም በአንድነት ጠፋ። እግዚአብሔር ግን ለዘላለም ይኖራል። ለመፍረድም ዙፋኑን አዘጋጀ። እርሱም ዓለምን በጽድቅ ይፈርዳታል፣ አሕዛብንም በትክክል ይዳኛቸዋል። እግዚአብሔር ለድሆች መጠጊያ ሆናቸው፣ እርሱ በመከራቸው ጊዜ ረዳታቸው ነውና። ስምህን የሚያውቁ በአንተ ይታመናሉ። አቤቱ የሚሹህን ሁሉ አትተዋቸውምና። በጽዮን ለሚኖር ለእግዚአብሔር ዘምሩ፣ በአሕዛብም መካከል ሥራውን ንገሩ። የድሆችን ጩኸት ሳይዘነጋ ደማቸውን ይመራመር ዘንድ እርሱ አስቧልና። አቤቱ እዘንልኝ፣ ጠላቶቼም የሚያመጡብኝን መከራ ሁሉ ተመልከት። ከሞት አፋፍ የምትመልሰኝ ያንተን ምስጋናህን ሁሉ እናገር ዘንድ በጽዮን ልጅ በአደባባይዋ በማዳንህ ደስ ይለኛል። አሕዛብ በቈፈሩት ጉድጓድ ወደቁ፣ በዚያችም በሸሸጓት ወጥመድ እግራቸው ተጠመደች። እግዚአብሔር እውነትን በመፍረድ የታወቀ ነው። ኃጢአተኛ ራሱ ባጠመደው ወጥመድ ተጠመደ። ኃጢአተኞች ወደ ሲኦል ይወርዳሉ፣ እግዚአብሔርን የሚረሱ አሕዛብም ሁሉ ይከተሏቸዋል። ድሃ ግን ለዘላለም አይረሳምና የችግረኞችም ተስፋቸው ለዘላለም አይጠፋም። አቤቱ ተነስ፣ ጠላትም አይበርታ፣ አሕዛብም በፊትህ ይፈረድባቸው። አቤቱ ፍርሃትን በላያቸው ጫንባቸው፣ አሕዛብም ሰብአዊ ፍጡሮች እንደሆኑ ይወቁ። አቤቱ ለምን ርቀህ ቆምህ? በመከራስ ጊዜ ለምን ትሰወራለህ? በኃጢአተኛ ትዕቢት ድሃ ይበሳጫልና፣ ባሰቡት ተንኰላቸው ተጠመዱ። ኃጢአተኛ በነፍሱ ፈቃድ ይወደሳልና፣ ዓመፀኛም ሊመሰገን ይወዳልና። ኃጢአተኛ እግዚአብሔርን አስቀየመው፣ እንደ ቁጣው ብዛት ግን አይመራመረውም። በእርሱ ዘንድ እግዚአብሔር እንደሌለ ያስባል። መንገዱ ሁሉ የረከሰ ነው። ጠላቶችንም ሁሉ ስለሚገዛቸው ፍርድህ በፊቱ ቀላል ይመስለዋል። በልቡም ለልጅ ልጅ አልታወክም፣ ክፉም አያገኘኝም ይላል። አፉ መርገምን ሽንገላንና ተንኰልን የተመላ ነው። በአንደበቱ ጉዳትና መከራን ይጠራል። ንጹሐንን በስውር ይገድል ዘንድ በመንደሮች መካከል መሸመቂያ ያዘጋጃል። ዓይኖቹም ወደ ድሃ ይመለከታሉ። እንደ አንበሳ በጫካ ውስጥ በስውር ተሸምቆ ድሃውን ይነጥቀዋል፣ በአሽክላውም ይጎትተዋል። ድሃው ይጎነበሳል፣ ይጎብጥማል፣ በኃያላኑም እጅ ይወድቃል። በልቡም እግዚአብሔር ረስቶኛል እስከ ማለትም ይደርሳል። ፈጽሞም እንዳያይ ፊቱን አዞረ ይላል። አቤቱ አምላክ ሆይ ተነስ፣ ክንድህም ከፍ ከፍ ትበል።
ድሆችንም አትርሳ። ኃጢአተኛ ስለምን እግዚአብሔርን አስቆጣው? በልቡ አይመራመረኝም ይላልና። በእጅህ ብድራቱን ለመክፈል እነሆ አየኸው። አንተ ክፋትንና ቁጣን ትመለከታለህና። ድሃ እምነቱን በአንተ ላይ ይጥላል፣ ለድሃ አደግም ረዳቱ አንተ ነህ። አንዳችም ነገር እስከማይቀር ድረስ የኃጢአተኛንና የክፉን ክንድ ስበር፣ የኃጢአቱንም ብድራት ክፈል። እግዚአብሔር ለዘላለም ይነግሣል፣ አሕዛብም ከምድር ይጠፋሉ። እግዚአብሔር የድሆችን ቃል ሰማ፣ ጆሮውም የልባቸውን ሐሳብ አደመጠች። ሰዎች በምድር ላይ አፋቸውን ከፍ ከፍ ማድረግ እንዳይደግሙ ፍርዱ ለድሃ አደግና ለችግረኛ ይደረግ ዘንድ ነውና። መዝሙር 10 በእግዚአብሔር ስለታመንሁ ነፍሴን እንደ ወፍ ወደ ተራሮች ተቅበዝበዢ እንዴት ትሏታላችሁ? ልበቅኖችን በስውር ይነድፉ ዘንድ ኃጢአተኞች እነሆ ቀስታቸውን አነጣጥረዋልና ፍላጻቸውንም በአውታር አዘጋጅተዋልና። ጻድቅ ግን ምን አደረገ? አንተ የሠራኸውን እነሆ እነርሱ ሊያጠፉ ይሻሉና። እግዚአብሔር በተቀደሰው መቅደሱ ነው። እግዚአብሔር ዙፋኑ በሰማይ ነው። ዓይኖቹም ወደ ድሃ ይመለከታሉ፣ ቅንድቦቹም የሰው ልጆችን ይመረምራሉ። እግዚአብሔር ጻድቅንና ኃጥአንን ይመረምራል። ዓመፃን የወደዳት ነፍሱን ጠልቷል። የወጥመድ ዝናም በኃጢአት ላይ ያዘንማል። እሳትና ዲን አውሎ ነፋስም የጽዋቸው ፈንታ ነው። እግዚአብሔር ጻድቅ ነውና ጽድቅን ይወዳል፣ ቅንነትም ፊቱን ታየዋለች። መዝሙር 11 አቤቱ አድነኝ፣ ደጋግ ሰዎች አልቀዋልና ከሰው ልጆችም መተማመን ጠፍቷልና። እርስ በርሳቸው ከንቱ ነገርን ይናገራሉ፣ በመሸነጋገልና በመዳለል ከንፈር ሁለት ልብ ሆነው ይናገራሉ። ዳሩ ግን የሽንገላን ከንፈሮች ሁሉ እግዚአብሔር ያጠፋቸዋል። ከንፈራችን የእኛ ነው፣ ጌታችን ማን ነው? ከፍተኛውን ነገር መናገር የምትችለውንም አንደበት እናበረታለን የሚሉትንም ይደመስሳቸዋል። ስለ ድሆች መከራ፣ ስለ ችግረኞችም ጩኸት መድኃኒትን ለማድረግ ኃይሉንም ለመግለጽ እግዚአብሔር አሁን እነሳለሁ ይላል። በምድር ላይ እንደተፈተነ 7 ጊዜም ነጥሮ እንደተጣራ ብር የእግዚአብሔር ቃላት የነጹ ናቸው። አቤቱ አንተ ጠብቀን፣ ከዚህችም ትውልድ ለዘላለም ታደገን። በሰው ልጆች ዘንድ ምናምንቴ ከፍ ከፍ ባለ ጊዜ ክፉዎች በዙሪያው ሁሉ ይመላለሳሉና። መዝሙር 12 አቤቱ እስከ መቼ ፈጽመህ ትረሳኛለህ? አቤቱ እስከ መቼ ፊትህን ከኔ ትሰውራለህ? እስከ መቼ በነፍሴ እብከነከናለሁ? ትካዜስ እስከ መቼ ሁል ጊዜ ይሆናል? እስከ መቼ ጠላቴ በእኔ ላይ ይዝናናል? ጠላቴ አሸነፍኩት እንዳይል አቤቱ አምላኬ እየኝ ስማኝም። የሚያስጨንቁኝም እኔ ብናወጥ ደስ እንዳይላቸው እስከ ሞትም እንዳልተኛ ዓይኖችን አብራ። እኔ ግን በቸርነትህ ታመንሁ፣ ልቤም በመድኃኒትህ ደስ ይለዋል። የረዳኝን እግዚአብሔርን አመሰግናለሁ፣ ለልዑል እግዚአብሔር ስምም እዘምራለሁ። መዝሙር 13 ሰነፍ በልቡ እግዚአብሔር የለም ይላል። በሥራቸው ረከሱ ጎሰቆሉም፣ በጎ ነገርን የሚሠራ የለምና። የሚያስተውል እግዚአብሔርንም የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ። ሁሉ አመፁ፣ በአንድነትም ረከሱ። በጎ ነገርን የሚሠራ አንድ ስንኳ የለም። ጉሮሯቸው የተከፈተ መቃብር ነው፣ በአንደበታቸው ይሸነጋገላሉ። ከከንፈራቸው በታች ግን የእባብ መርዝ አለ። አፋቸው መርገምንና መራራን የተመላ ነው። ደምን ለማፍሰስ እግራቸው ፈጣን ነው። ጥፋትና ጉስቁልና በመንገዳቸው ላይ አለ። የሰላምን መንገድ አያውቁምና በእነሱ ዘንድ እግዚአብሔርን መፍራት የለም። ሕዝቤን እንደ እንጀራ የሚበሉ ኃጢአትንም የሚሰሩ ሁሉ
በውኑ አያውቁምን? እግዚአብሔርን አይጠሩትም። ነገር ግን በዚያን ጊዜ ታላቅ ፍርሃት ይወድቅባቸዋል። እግዚአብሔር በጻድቃን ትውልድ ዘንድ ነውና የድሆችን ምክር ለማፍረስ ትጥራላችሁ። እግዚአብሔር ግን ተስፋቸው ነው። ከጽዮን መድኃኒትን ለእስራኤል ማን ይልካል? እግዚአብሔር የሕዝቡን ምርኮ በመለሰ ጊዜ ያዕቆብ ደስ ይለዋል፣ እስራኤልም ሐሴትን ያደርጋል። መዝሙር 14 አቤቱ በድንኳንህ ውስጥ ማን ያድራል? በተቀደሰውም ተራራህ ማን ይኖራል? ነገር ግን በቅንነት የሚሄድ ጽድቅንም የሚያደርግ በልቡ በጎ ሐሳብ ያለው በአንደበቱ ሽንገላን የማይናገር በባልንጀራው ላይ ክፋትን የማያደርግ ዘመዶቹንም የማይሰድብ ኃጢአተኛ በፊቱ የተናቀ እግዚአብሔርንም የሚፈሩትን የሚያከብር ለባልንጀራው የገባውን ቃል ኪዳን የማይከዳ ገንዘቡን በአራጣ የማያበድር በንጹሑ ላይ መማለጃን የማይቀበል ሌላም እንዲህ የሚያደርግ እሱ ለዘላለም አይታወክም። መዝሙር 15 አቤቱ በአንተ ታምኛለሁና ጠብቀኝ። እግዚአብሔርን አንተ ጌታዬ ነህ አልሁ። ካንተ በቀር በጎነት የለኝም። ፈቃድህ በምድር ባሉት ቅዱሳንና ክቡራን ሁሉ ላይ ነው። ወደ ሌላ ለሚፋጠኑት መከራቸው ይበዛል። በቁርባናቸው ደም እኔ አልተባበራቸውም፣ ስማቸውንም ከከንፈሬ አልጠራም። እግዚአብሔር የርስቴ ዕድል ፈንታና ጽዋዬ ነው። ድርሻዬንም የምትሰጠኝ አንተ ነህ። ገመድ ባማረ ስፍራ ወደቀችልኝ፣ ርስቴም ተደለደለችልኝ። የመከረኝን እግዚአብሔርን እባርካለሁ። ደግሞም በሌሊት ኩላሊቶቼ ይገስጹኛል። ሁልጊዜ እግዚአብሔርን በፊቴ አየዋለሁ። በቀኜ ነውና አልታወክም። ስለዚህ ልቤን ደስ አለው፣ አንደበቴም ሐሴትን አደረገች። ሥጋዬ ደግሞ በተስፋ ታድራለች። ነፍሴን በሲኦል አትተዋትምና ቅዱስህንም በመቃብር አትተወውም። የሕይወትን መንገድ አሳየኸኝ፣ በፊትህ ባለው ችሮታህ ደስታን አጠገብከኝ። በቀኝህም የዘላለም ደስታ አለ። መዝሙር 16 አቤቱ ጽድቄን ተመልከት፣ ጩኸቴንም አድምጥ። ተንኰል የሌለበት ጸሎቴን ተቀበል። ፍርዴ ከፊትህ ይውጣ፣ ዓይኖችህም በቅንነት ይመልከቱ። ልቤን ፈተንኸው፣ በሌሊትም ጎበኘኸኝ። ፈተንኸኝ፣ ምክንያት አላገኘህብኝም። የሰውን ሥራ አንደበቴ እንዳይናገር ፈቃዴ ነው። ስለ ትእዛዝህ ቃል ጥብቅ የሆኑ ሕጎችን ጠበቅሁ። እግሮቼ እንዳይናወጡ አረማመዴን በመንገድህ አጽና። አቤቱ ትሰማኝ ዘንድ ወደ አንተ እጣራለሁ። ጆሮህን ወደ እኔ አዘንብል፣ ቃሌንም ስማ። የሚያምኑብህን ከተቃዋሚ በክንድህ የምታድናቸው ቸርነትህን ድንቅ አድርገህ ግለጠው። ከሚያስጨንቁኝ ከኃጢአተኞች ነፍሴንም ከሚከቧት ጠላቶች ሁሉ እንደ ዓይን ብሌን ጠብቀኝ። በከንፎችህ ጥላ ሰውረኝ። አንጀታቸውን በስብ ቋጠሩ፣ በአፋቸውም ትዕቢትን ተናገሩ። አሁንም አረማመዳችንን ተመለከቱ። ዓይናቸውን ወደ ምድር ዝቅ ዝቅ አደረጉ። እነርሱ ንጥቂያን እንደሚናፍቅ አንበሳ ተሸምቆም እንደሚኖር እንደ አንበሳ ደቦል ናቸው። አቤቱ ተነስ፣ ቀድመህም ወደ ታች ጣላቸው። ነፍሴን ከኃጢአተኛ በሰይፍህ አድናት። አቤቱ ዕድል ፈንታቸው በሕይወታቸው ከሆነች ከዚህ ዓለም ሰዎች በእጅህ አድነኝ። ከሰወርኸው መዝገብህ ሆዳቸውን አጠገብህ። ልጆቻቸው ብዙ ናቸው፣ የተረፋቸውንም ለሕፃናቶቻቸው ያተርፋሉ። እኔ ግን በጽድቅ ፊትህን አያለሁ፣ ክብርህንም እያየሁ እጠግባለሁ። መዝሙር 17 አቤቱ ጋሻ መከታዬ ሆይ እወድሃለሁ። እግዚአብሔር ኃይሌ፣ አምባዬ፣ መድኃኒቴ፣ አምላኬ፣ በእርሱም የምተማመንበት ረዳቴ፣ መታመኛዬና የደህንነቴ መገኛ መጠጊያዬም ነው። ምስጋና የሚገባውን እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ። የሞት ጣር ያዘኝ፣
የአመፅ ፈሳሽም አስፈራኝ። የሲኦል ጣር ከበበኝ፣ የሞት ወጥመድም አጠመደኝ። በጨነቀኝ ጊዜ እግዚአብሔርን ጠራሁት፣ ወደ አምላኬም ጮኽሁ። ከመቅደሱም ቃሌን ሰማኝ፣ ጩኸቴም በፊቱ ወደ ጆሮው ገባ። ምድርም ተንቀጠቀጠች ተናወጠችም፣ የተራሮችም መሠረቶች ተነቃነቁ። እግዚአብሔርም ተቆጥቶአልና ተንቀጠቀጡ። ከቁጣው ጢስ ጤሰ፣ ከፊቱም የሚያቃጥል እሳት ነደደ። ፍምም ከእርሱ ወጣ፣ ሰማዮችን ዝቅ አደረገ ወረደም። ጨለማ ከእግሩ በታች ነበረ። በኪሩቤልም ላይ ተቀምጦ ለመብረር ተፋጠነ። በነፋስም ክንፍ በረረ። መሰወሪያውን ጨለማ አደረገ። በዙሪያውም የነበረው ድንኳን በደመናት ውስጥ የጨለማ ውሃ ነበረ። በፊቱ ካለው ብርሃን የተነሳ ደመናትና በረዶ የእሳቱም ነበልባል በፊቱ አለፉ። እግዚአብሔርም ከሰማያት አንጎደጎደ፣ ልዑልም ቃሉን ሰጠ። ፍላጻውን ላከ በተናቸውም፣ መብረቆችን አበዛ አወካቸውም። አቤቱ ከዘለፋህ ከመዓትህም መንፈስ እስትንፋስ የተነሳ የውሆች ምንጮች ታዩ፣ የዓለም መሠረቶችም ተገለጡ። ከላይ ኃይል ልኮ ወሰደኝ፣ ከብዙ ውሆችም አወጣኝ። ብርቱዎች ጠላቶቼ ከሚጠሉኝም አዳነኝ። በርትተውብኝ ነበርና በመከራዬ ቀን ደረሱብኝ። እግዚአብሔር ግን ደገፋዬ ሆነ፣ ወደ ሰፊ ስፍራም አወጣኝ። ወዶኛልና አዳነኝ። እግዚአብሔር እንደ ጽድቄ ይከፍለኛል፣ እንደ እጄም ንጽሕና ይመልስልኛል። የእግዚአብሔርን መንገድ ጠብቄአለሁና በአምላኬም አላመፅኩም። ፍርዱ ሁሉ በፊቴ ነበርና ሥርዓቱንም ከፊቴ አላራቅሁም። በእርሱ ዘንድ ቅን ነበርሁ፣ ከኃጢአቴም ተጠበቅሁ። ስለዚህ እግዚአብሔር እንደ ጽድቄ እንደ እጄም ንጽሕና በዓይኖቼ ፊት መለሰልኝ። ከቸር ሰው ጋር ቸር ሆነህ ትገኛለህ፣ ከቅን ሰው ጋር ቅን ሆነህ ትገኛለህ። ከንጹሕ ጋር ንጹሕ ሆነህ ትገኛለህ፣ ከጠማማም ጋር ጠማማ ሆነህ ትገኛለህ። አንተ የተጠቃውን ሕዝብ ታድናለህና የትዕቢተኞችን ዓይን ግን ታዋርዳለህ። አንተ መብራቴን ታበራለህና እግዚአብሔር አምላኬ ጨለማዬን ያበራል። በአንተ ከጥፋት እድናለሁና በአምላኬም ቅጥሩን እዘላለሁ። የአምላኬ መንገድ ፍጹም ነው፣ የእግዚአብሔር ቃል የነጠረ ነው። በእርሱ ለሚታመኑት ሁሉ ጋሻ ነው። ከእግዚአብሔር በቀር አምላክ ማን አለ? ከአምላካችንስ በቀር አምላክ ማን ነው? ኃይልን የሚያስታጥቀኝ መንገድንም የሚያቃና እግሮችን እንደ ብሖር እግሮች የሚያቀላጥፍ በኮረብቶችም የሚያቆመኝ እሱ እግዚአብሔር ነውና። እጆቼን ሰልፍ ያስተምራል፣ በክንዴም የናስ ቀስት አነጣጥራለሁ። ለደህንነቴም መታመኛን ሰጠኸኝ። ቀኝህም ትረዳኛለች፣ ትምህርትህም ለዘላለም ታጽናናኛለች። ተግሳጽህም ታስተምረኛለች። አረማመዴን አስተካከልህ፣ እግሮቼም አልተንሸራተቱም። ጠላቶችን አሳድዳቸዋለሁ እይዛቸዋለሁም፣ እስካጠፋቸውም ድረስ አልመለስም። አስጨንቃቸዋለሁ፣ መቆምም አይችሉም። ከእግሬም በታች ይወድቃሉ። ለሰልፍም ኃይልን ታስታጥቀኛለህ። በበላዬ የቆሙትን ሁሉ በበታቼ ታስገዛቸዋለህ። የጠላቶችን ጀርባ ሰጠኸኝ፣ የሚጠሉኝንም አጠፋሃቸው። ጮኹ፣ የሚረዳቸውም አልተገኘም። ወደ እግዚአብሔርም ጮኹ፣ አልሰማቸውም። እንደ ትቢያ በነፋስ ፊት እበትናቸዋለሁ፣ እንደ ጭቃም ረግጣቸዋለሁ። ከሕዝብ ክርክር ታድነኛለህ፣ የአሕዛብም ራስ አድርገህ ትሾመኛለህ። የማላውቀው ሕዝብ ይገዛልኛል፣ በጆሮ ሰምተው ተገዙልኝ። የልዩ ልዩ ወገኖች ደለሉኝ፣ የባዕድ ልጆች ደከሙ፣ በመንገዳቸውም ተሰናከሉ። እግዚአብሔር ሕያው ነው፣ አምላኬም ቡሩክ ነው። በቀሌን የሚመልስልኝ አምላክ የመድኃኒቴም አምላክ ከፍ ከፍ ይበል። አሕዛብን በበታቼ ያስገዛልኛል። ከጠላቶቼ የሚታደገኝ እርሱ ነው።
በእኔም ላይ ከቆሙ ይልቅ ከፍ ከፍ ታደርገኛለህ፣ ከግፈኛ ሰው ታድነኛለህ። አቤቱ ስለዚህ በአሕዛብ ዘንድ አመሰግንሃለሁ፣ ለስምህም እዘምራለሁ። የንጉሡን መድኃኒት ለታላቅ ያደርጋል፣ ቸርነቱንም ለቀባው ለዳዊትና ለዘሩ ለዘላለም ይሰጣል። መዝሙር 18 ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ሥራ ያወራል። ቀኒቱ ለቀን ነገርን ታወጣለች፣ ሌሊትም ለሌሊት ዕውቀትን ትናገራለች። ነገር የለም መናገርም የለም፣ ድምፃቸውም አይሰማም። ድምፃቸው በምድር ላይ ተሰማ፣ ቃላቸውም ሁሉ እስከ ዓለም ዳርቻ ወጣ። በእነርሱም ውስጥ የፀሐይን ድንኳን አደረገ። እርሱም እንደ ሙሽራ ከእልፍኙ ይወጣል፣ እንደ አርበኛ በመንገዱ ለመሮጥ ደስ ይለዋል። አወጣጡ ከሰማያት ዳርቻ ነው፣ ሂደቱም እስከ ዳርቻቸው ነው። ከዋዕይነቱም የሚሰወር የለም። የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳል። የእግዚአብሔር ምስክር የታመነ ነው፣ ሕፃናትን አዋቂዎች ያደርጋል። እግዚአብሔር ሥርዓት ቅን ነው፣ ልብን ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንንም ያበራል። የእግዚአብሔርን መፍራት ንጹሕነት ነው፣ ለዘላለም ያኖራል። የእግዚአብሔር ፍርድ እውነትና ቅንነት በአንድነት ነው። ከወርቅና ከክቡር ዕንቁ ይልቅ ይወደዳል፣ ከማርና ከማር ወለላም ይጣፍጣል። ባሪያህ ደግሞ ይጠብቀዋል፣ በመጠበቁም እጅግ ይጠቀማል። ስህተትን ማን ያስታውሳታል? ከተሰወረ ኃጢአት አንጻኝ፣ የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቅ። የዚያን ጊዜ ፍጹም ሆናለሁ፣ ከታላቁም ኃጢአት እነጻለሁ። አቤቱ ረድኤቴ መድኃኒቴም፣ የአፌ አነጋገር የልቤም ሐሳብ በፊትህ ያማረ የተወደደ ይሁን። መዝሙር 19 በመከራህ ቀን እግዚአብሔር ይስማህ፣ የያዕቆብ አምላክ ስም አጽንቶ ያቁምህ። ከመቅደሱ ረዳትን ይላክልህ፣ ከጽዮንም ድጋፍ ይስጥህ። ቁርባንህን ሁሉ ያስብልህ፣ ቁርባንህን መሥዋዕትህን ያለምልምልህ። እንደ ልብህ ፈቃድ ይስጥህ፣ ፈቃድህንም ሁሉ ይፈጽምልህ። በማዳንህ ደስ ይለናል፣ በአምላካችን ስም ከፍ ከፍ እንላለን። ልመናህን ሁሉ እግዚአብሔር ይፈጽምልህ። እግዚአብሔር የቀባውን እንዳዳነው ዛሬ አወቅሁ። በቀኙ የማዳኑን ኃይል ከሰማይ የመቅደሱ አዳራሽ ይልክለታል። እነዚያ በሰረገላ እነዚህም በፈረስ ይታመናሉ፣ እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን። እነርሱ ተሰነካክለው ወደቁ፣ እኛ ግን ተነሳን፣ ጸንተንም ቆምን። አቤቱ ንጉሥን አድነው፣ በጠራንህም ቀን ስማን። መዝሙር 20 አቤቱ በኃይልህ ንጉሥ ደስ ይለዋል፣ በማዳንህ እጅግ ሐሴትን ያደርጋል። የልቡን ፈቃድ ሰጠኸው፣ የከንፈሩንም ልመና አልከለከልኸውም። በበጎ በረከት ደርሰህለታልና ክቡር የሆነ የዕንቁ ዘውድን በራሱ ላይ አቀዳጀኸው። ሕይወትን ለመነህ፣ ለረጅም ዘመን ሰጠኸው ለዘላለሙ። በማዳንህ ክብሩ ታላቅ ነው፣ ክብርንና ምስጋናን ጨመርህለት። የዘላለም በረከትን ሰጥተኸዋልና በፊትህም ደስታ ደስ ታሰኘዋለህ። ንጉሥ በእግዚአብሔር ተማምኗልና በልዑልም ምሕረት አይናወጥም። እጅህ በጠላቶችህ ላይ ትውደቅባቸው፣ ቀኝህም የሚጠልሁን ሁሉ ታግኛቸው። በተቆጣህም ጊዜ እንደ እሳት እቶን ታድርጋቸው። እግዚአብሔር በቁጣው ያጠፋቸዋል፣ እሳትም ትበላቸዋለች። ፍሬያቸውን ከምድር ዘራቸውንም ከሰው ልጆች ወገን ታጠፋለህ። ክፋትን በአንተ ላይ ዘርግተዋልና የማይቻላቸውንም ምክር አሰቡ። ወደ ኋላቸው ትመልሳቸዋለህ፣ ፍላጻን በፊታቸው ላይ ታዘጋጃለህ። አቤቱ በኃይልህ ከፍ ከፍ በል፣ ጽናትህንም እናመሰግናለን እንዘምራለንም። መዝሙር 21 አምላኬ አምላኬ ለምን ተውኸኝ? እኔን ከማዳንና የጩኸቴንም ቃል ከመስማት ርቀሃልና። አምላኬ በቀን ወደ አንተ እጠራለሁ፣ አልመለስክልኝም። በሌሊትም እንኳ እረፍት የለኝም። በእስራኤል የተመሰገንህ አንተ ግን
በቅድስና ትኖራለህ። አባቶቻችን አንተን ተማመኑ፣ በመተማመናቸውም አዳንካቸው። ወደ አንተ ጮኹ አመለጡም፣ አንተንም ተማመኑ አላፈሩም። እኔ ግን ትል ነኝ ሰውም አይደለሁም፣ የሰው ማላገጫ በሕዝብም ዘንድ የተናቅሁ ነኝ። የሚያዩኝ ሁሉ ይዘብቱብኛል፣ ራሳቸውን እየነቀነቁ በከንፈሮቻቸው እንዲህ ይላሉ፣ በእግዚአብሔር ተማመነ እስኪ ያድነውና የመውደዱን ልክ እንወቀው እያሉ ይታበያሉ። አንተ ግን ከእናቴ ማኅፀን አውጥተኸኛልና የእናቴን ጡት በምጠባበት ጊዜ በአንተ ታመንሁ። ከማኅፀን ጀምሮ በአንተ ላይ ተጣልኩ። ከእናቴ ማኅፀን ጀምረህ አንተ አምላኬ ነህ። ጭንቀት ቀርባለች፣ ስለዚህ የሚረዳኝ የለምና ከእኔ አትራቅ። ብዙ በሬዎች ከበቡኝ፣ የሰቡትና የደለቡ ፊሪዳዎችም ዞሩኝ። እንደ ነጣቂና እንደሚጮኽ አንበሳ በእኔ ላይ አፋቸውን ከፈቱ። እንደ ውሃ ፈሰስኩ፣ አጥንቶቼም ሁሉ ተለያዩ። ልቤ እንደ ሰም ሆነ፣ በአንጀቴም መካከል ቀለጠ። ኃይሌ እንደ ገል ደቀቀ፣ መላሴም ከጉሮሮዬና ከትናጌ ተጣጋ። ወደ ሞትም አዘቅት አወረድከኝ። ብዙ ውሾች ከበውኛልና በክፋተኞች ጉባኤም ለፍርድ አቀረቡኝ። እጆቼንና እግሮቼን ቸነከሩኝ፣ አጥንቶቼም ሁሉ ተቆጠሩ። እነርሱ አዩኝ ተመለከቱኝም፣ ልብሶቼን ለእያንዳንዳቸው ተከፋፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ። አንተ ግን አቤቱ ከእኔ አትራቅ፣ አንተ እኔን ለመርዳት ፍጠን። ነፍሴን ከሰይፍ ብቸኝነቴንም ከውሾች እጅ አድናት። ከአንበሳ አፍ አድነኝ፣ ብቻነቴንም ልዩ ቀንድ ካላቸው አድን። ስምህን ለወንድሞቼ ነግራቸዋለሁ፣ በአደባባይም መካከል አመሰግንሃለሁ። እግዚአብሔርን የምትፈሩ አመስግኑት፣ የያዕቆብ ዘር ሁላችሁ አክብሩት፣ የእስራኤልም ዘር ሁላችሁ ፍሩት። የችግረኛን ችግር አልናቀምና ቸልም አላለምና ፊቱንም ከእኔ አልሰወረምና። ነገር ግን ወደ እርሱ በጮኽሁ ጊዜ ሰማኝ እንጂ በታላቅ ጉባኤ መካከል መክበሪያዬ ካንተ ዘንድ ነው። እርሱን በሚፈሩት ፊት ስእለቴን እሰጣለሁ። የተራቡ ይበላሉ ይጠግቡማል፣ እግዚአብሔርንም የሚሹት ያመሰግኑታል፣ ልባቸውም ለዘላለም ሕያው ይሆናል። የምድር ዳርቻዎች ሁሉ ያስቡ፣ ወደ እግዚአብሔር ይመለሱ። የአሕዛብ ነገዶች ሁሉ በፊቱ ይሰግዳሉ። መንግሥት ለእግዚአብሔር ነውና እርሱም አሕዛብን ይገዛል። የምድር ተጠቃሚዎች ሁሉ ይበላሉ ይሰግዳሉም። ወደ መሬት የሚወርዱት ሁሉ በፊቱ ይንበረከካሉ። ነፍሴም ስለ እርሱ በሕይወት ትኖራለች፣ ዘሬ ይገዛለታል። የምትመጣው ትውልድ ለእግዚአብሔር ትነግረዋለች። ለሚወለደውም ሕዝብ እግዚአብሔር ያደረገውን ጽድቁን ይነግራሉ። መዝሙር 22 እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሰማራኛል፣ ወደ ዕረፍት የመስኖ ውሃም ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጽናኑኛልና። በፊቴ ማዕድን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ። ጽዋዬም የተትረፈረፈ ነው። ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል። በእግዚአብሔርም ቤት ለዘላለም እኖራለሁ። መዝሙር 23 ምድር በመላዋ ለእግዚአብሔር ናት፣ ዓለምም በእርሷም የሚኖሩ ሁሉ የእሱ ናቸው። እርሱ በባሕሮች ላይ መስርቶ በፈሳሾች አጽንቷታልና። ወደ እግዚአብሔር ተራራ ማን ይወጣል? በቅድስና ውስጥ ስፍራ ማን ይቆማል? እጆቹ የነጹ ልቡም ንጹሕ የሆነ ሰውነቱን ለከንቱ ነገር ያላነሳሳ ለባልንጀራውም በሐሰት ያልማለ እርሱ በእግዚአብሔር ዘንድ በረከትን ከፈጣሪውም ምሕረትን ይቀበላል። ይህች ትውልድ እርሱን የምትፈልግ የያዕቆብን አምላክ ፊት የምትሻ ናት። እናንት መኳንንቶች በሮችን ክፈቱ፣ የዘላለም ደጆችም ይከፈቱ፣ የክብርም ንጉሥ ይግባ። ይህ የክብር ንጉሥ ማን ነው?
እርሱ ብርቱና ኃያል የሚሆን እግዚአብሔር ነው። እሱ በሰልፍ የበረታ ኃያል እግዚአብሔር ነው። እናንት መኳንንቶች በሮችን ክፈቱ፣ የዘላለም ደጆችም ይከፈቱ፣ የክብርም ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? የኃያላን አምላክ እግዚአብሔር እርሱ የክብር ንጉሥ ነው። መዝሙር 24 አቤቱ ወደ አንተ ነፍሴን አነሳለሁ። አምላኬ አንተን ታምኛለሁና አልፈር። ጠላቶቼም በእኔ አይሳቁብኝ። አንተን ተስፋ የሚያደርጉ አያፍሩም፣ በከንቱ የሚገበዙ ግን ያፍራሉ። አቤቱ መንገድህን አመልክተን፣ ፍለጋህንም አሳውቀኝ። አንተ የመድኃኒቴ አምላክ ነህና በጽድቅህ ምራኝ አስተምረኝም። በዘመኑ ሁሉ አንተን ተስፋ አድርጌያለሁና አቤቱ ከጥንት ጀምሮ የነበሩትን ምሕረትህንና ቸርነትህን አስብ። የልጅነቴን ኃጢአትና መተላለፍ አታስብብኝ። አቤቱ ስለ ቸርነት ብዛት እንደ ምሕረትህ አስበኝ። እግዚአብሔር ቸር ቅንም ነው። ስለዚህ ኃጢአተኞችን በመንገድ ይመራቸዋል። ለደጋጎች ጥበብን ይገልጻል፣ ለቅኖችም ፍርድን ያስተምራቸዋል። ቃል ኪዳኑንና ትእዛዙን ለሚጠብቁ የእግዚአብሔር መንገድ ሁሉ ቸርነትና እውነት ነው። አቤቱ ኃጢአቴ እጅግ የበዛ ነውና ስለ ስምህ ይቅር በለኝ። እግዚአብሔርን የሚፈራ ሰው ማን ነው? በሚመርጠው መንገድ ይመራው ዘንድ ነፍሱ በመልካም ታድራለች፣ ዘሩም ምድርን ይወርሳል። እግዚአብሔር ለሚፈሩት ኃይላቸው ነው፣ ቃል ኪዳኑንም ያስታውቃቸዋል። እርሱ እግሮቼን ከወጥመድ ያወጣቸዋልና። ዓይኖቼ ሁል ጊዜ ወደ እግዚአብሔር ናቸው፣ እኔ ብቻዬን ችግረኛ ነኝና። ፊትህን ወደ እኔ አድርግ ማረኝም። የልቤ ችግር ብዙ ነው፣ ከጭንቀቴ አውጣኝ። ድካሜንና መከራዬን ተመልከት፣ ኃጢአቴንም ሁሉ ይቅር በለኝ። ጠላቶቼ እንደበዙ አስተውል፣ የግፍም ጥላቻ ጠልተውኛል። ነፍሴን ጠብቅና አድነኝ። አንተን ታምኛለሁና አልፈር። አንተን ተስፋ አድርጌያለሁና የውሃትና ቅንነት ይጠብቁኝ። አቤቱ እስራኤልን ከመከራው ሁሉ አድነው። መዝሙር 25 አቤቱ እኔ በየውሃቴ ሄጃለሁና ፍረድልኝ። በእግዚአብሔርም አምኛለሁና አልናወጥም። አቤቱ ፈትነኝ መርምረኝም፣ ኩላሊትንና ልብን ፈትን። ምሕረትህ በዓይኔ ፊት ነውና በእውነትህም ተመላለስኩ። በከንቱ ሸንጎ አልተቀመጥኩም፣ ከአመፀኞችም ጋር አልተባበርኩም። የክፉዎችን ማኅበር ጠላሁ፣ ከዝንጎችም ጋር አልቀመጥም። የምስጋናን ድምፅ ሰማ ዘንድ እጆቼን ንጹሕ አደርጋለሁ። ተአምራትህንም ሁሉ እነግር ዘንድ አቤቱ መሠዊያህን እዞራለሁ። አቤቱ የቤትህን ስፍራ የክብርህንም የማደሪያ ቦታ ወደድኩ። ከኃጢአተኞች ጋር ነፍሴን ከደም ሰዎችም ጋር ሕይወቴን አታጥፋ። በእጃቸው ተንኰል አለባቸው፣ ቀኛቸውም መማለጃ ተሞልታለች። እኔ ግን በየውሃቴ ሄጃለሁ። አድነኝ ማረኝም፣ እግሮቼ በቅንነት ቆመዋልና። አቤቱ በማኅበር አመሰግንሃለሁ። መዝሙር 26 እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ምንድር ነው? እግዚአብሔር የሕይወቴ መታመኛዋ ነውና የሚያስደነግጠኝ ምንድር ነው? ክፉዎች አስጨናቂዎች ጠላቶችም ሥጋዬን ይበሉ ዘንድ በቀረቡ ጊዜ እነርሱ ተሰናክለው ወደቁ። ጠላትም ቢከበኝ ልቤ አይፈራም፣ ሰልፍም ቢነሳብኝ በዚህ እተማመናለሁ። እግዚአብሔርን አንዲት ነገር ለመንሁት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርን ደስ የሚያሰኘውንም አይ ዘንድ፣ መቅደሱንም እመለከት ዘንድ ነው። በመከራዬ ቀን በድንኳኑ ሰውሮኛልና፣ በድንኳኑም መሸሸጊያ ሸሽጎኛልና፣ በአደባባይም ከፍ ከፍ አድርጎኛልና። እነሆ አሁን በዙሪያ ባሉ በጠላቶች ላይ ራሴን ከፍ ከፍ አደረገ። በድንኳኑም የምስጋና መሥዋዕትን ሰዋሁ። ለእግዚአብሔር እቀኛለሁ እዘምርለትም አለሁ። አቤቱ ወደ አንተ የጮኽኩትን ቃሌን ስማኝ፣ ማረኝ አድምጠኝም። አንተ ፊቴን ሽውት ብለሃልና አቤቱ ፊትህን እሻለሁ።
ልቤም አንተን አንተን አለ። ፊትህን ከእኔ አታዙር፣ ተቆጥተህ ከባሪያህ ፈቀቅ አትበል። ረዳት ሁነኝ አትጣለኝም። የመድኃኒቴም አምላክ ሆይ አትተወኝ። አባቴና እናቴ ጥለውኝ ነበርና እግዚአብሔር ግን ተቀበለኝ። አቤቱ መንገድህን አስተምረኝ፣ ስለ ጠላቶቼም በቀና መንገድ ምራኝ። የሐሰት ምስክሮችና ዓመፀኞች ተነስተውብኛልና ለጠላቶቼ ፈቃድ አሳልፈህ አትስጠኝ። የእግዚአብሔርን ቸርነት በሕያዋን ምድር አይ ዘንድ አምናለሁ። እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና። እግዚአብሔርን ተስፋ አድርግ። መዝሙር 27 አቤቱ ወደ አንተ እጠራለሁ፣ ዝም ብትለኝ ወደ ጉድጓድ እንደሚወርዱት እንዳልመስል። አንተ አምላኬ ዝም አትበለኝ። ወደ መቅደስህ ማደሪያ እጄን ባነሳው ጊዜ ወደ አንተ የጮኽሁትን የልመናዬን ቃል ስማ። ከኃጥአንና ከክፉ አድራጊዎች ጋር ነፍሴን አትውሰዳት። ክፋትም በልባቸው እያለ ከባልንጀራቸው ጋር ሰላም ከሚናገሩት ጋር አትጣለኝ። እንደ ሥራቸው እንዳካሄዳቸውም ክፋት ስጣቸው፣ እንደ እጃቸውም ሥራ ክፈላቸው። ፍዳቸውን ወደ ራሳቸው መልስ፣ ወደ እግዚአብሔር ሥራ ወደ እጆቹም ተግባር አላስተዋሉምና ያፈርሳቸዋል እንጂ አይሠራቸውም። የልመናዬን ቃል ሰምቶአልና እግዚአብሔር ይመስገን። እግዚአብሔር ኃይሌና ጋሻዬ ነው፣ እሱ ረዳቴ ነው። ልቤ በእርሱ ይተማመናል፣ ሥጋዬም ደስ ይለዋል። በሙሉ ፈቃደኝነትም አመሰግነዋለሁ። እግዚአብሔር ለሕዝቡ ኃይላቸው ነው፣ ለቀባውም የመድኃኒቱ መታመኛ ነው። ሕዝብህን አድን፣ ርስትህንም ባርክ፣ ጠብቃቸው፣ ለዘላለሙም ከፍ ከፍ አድርጋቸው። መዝሙር 28 እናንተ የአምላክ ልጆች ለእግዚአብሔር ክብርን ስጡ፣ ምስጋናንም ለእግዚአብሔር አቅርቡ። የስሙን ልዕልና ለእግዚአብሔር አምጡ፣ በቅድስናው ስፍራ ለእግዚአብሔር ስገዱ። የእግዚአብሔር ድምፅ በውኆች ላይ ይሰፋል። የክብር አምላክ አንጎደጎደ። እግዚአብሔር በባሕሮች ሁሉ ላይ ነው። የእግዚአብሔር ድምፅ በኃይል ነው። የእግዚአብሔር ድምፅ በታላቅ ክብር ነው። የእግዚአብሔር ድምፅ ዝግባን ይሰብራል። እግዚአብሔር የሊባኖስን ዝግባ ይቆርጣል። ሊባኖስን እንደ ጥጃ ሰረዮንንም እንደ አውራሪስ ልጅ ያዘልላቸዋል። የእግዚአብሔር ድምፅ የእሳቱን ነበልባል ይከፋፍለዋል። የእግዚአብሔር ድምፅ ምድረ በዳውን ያናውጣል። እግዚአብሔር የቃዴስን ምድረ በዳ ያንቀጠቅጣል። የእግዚአብሔር ድምፅ ዋልያዎችን ያጠነክራቸዋል፣ ጫካዎችንም ይመነጥራቸዋል። ሁሉም በየበኩሉ ምስጋናን ያቀርባል። እግዚአብሔር የጥፋት ውሃን ያከማቻል። እግዚአብሔር ለዘላለም ነግሶ ይኖራል። እግዚአብሔር ለሕዝቡ ኃይልን ይሰጣል። እግዚአብሔር ሕዝቡን በሰላም ይባርካል። መዝሙር 29 አቤቱ ተቀብለኸኛልና ጠላቶችንም ደስ አላስተኝህብኝምና ከፍ ከፍ አደርግሃለሁ። አቤቱ አምላኬ ወደ አንተ ጮኽሁ፣ ምሕረትም አደረግህልኝ። አቤቱ ነፍሴን ከሲኦል አወጣሃት፣ ወደ ጉድጓድም እንዳልወርድ አዳንኸኝ። ቅዱሳን ሆይ ለእግዚአብሔር ዘምሩ፣ ለቅድስናውም መታሰቢያ አመስግኑ። ቁጣው ለጥቂት ጊዜ ነው፣ ሞገሱ ግን ለብዙ የሕይወት ዘመን ነውና። ማታ ልቅሶ ይሰማል፣ ጠዋት ግን ደስታ ይሆናል። እኔም በደስታዬ ለዘላለም አልታወክም አልሁ። አቤቱ በፈቃድህ ለሕይወቴ ኃይልን ሰጠሃት። ፊትህን መለስክ፣ እኔም ደነገጥሁ። አቤቱ ወደ አንተ ጠራሁ፣ ወደ አምላኬም ለመንኩ። ወደ ጥፋት ብወርድ በደሜ ምን ጥቅም አለ? አፈር ያመሰግንሃልን? ጽድቅህንም ይናገራልን? እግዚአብሔር ሰማ ማረኝም። እግዚአብሔር ረዳቴ ሆነኝ። ክብሬ ትዘምርልህ ዘንድ ዝምም እንዳትል ልቅሶዬን ለደስታ ለወጥህልኝ። ማቄን ቀደህ ደስታን አስታጠቅከኝ። አቤቱ አምላኬ ለዘላለሙ አመሰግንሃለሁ። መዝሙር 30 አቤቱ አንተን ታምኛለሁና ለዘላለም አልፈር፣ በጽድቅህም አድነኝ። ጆሮህን ወደ እኔ አዘንብል፣ ፈጥነህም አድነኝ። ታድነኝ ዘንድ የመታመኛ አምላክና የመጠጊያ ቤት ሁነኝ። አምባዬና መጠጊያዬ አንተ ነህና፣ ስለ ስምህ መንገዴን አቅና ምራኝም።
አንተ መታመኛዬ ነህና። ከሸመቁብኝ ወጥመድ አውጣኝ፣ በእጅህ ነፍሴን እሰጣለሁ። የእውነት አምላክ አቤቱ ታድገኸኛልና። ከንቱ ምናምንቴነትን የጠበቁትን ጠላህ። እኔ ግን በእግዚአብሔር ታመንሁ። መከራዬን አይተሃልና ነፍሴንም ከጭንቀት አድንሃታልና። በምሕረትህ ደስ ይለኛል፣ ሐሴትም አደርጋለሁ። በጠላቴ እጅ አልዘጋህብኝም፣ በሰፊም ስፍራ እግሮችን አቆምህ። ተቸግሬአለሁና አቤቱ ምራኝ፣ ዓይኔም ከሐዘን የተነሣ ሟሟች፣ ሰውነቴም ሁሉ ታወከ። ሕይወቴ በሐዘን አልቃለችና ዓመታቴም በልቅሶ ጩኸት ተፈጸመ። ኃይሌ ከችጋር የተነሣ ደከመ፣ አጥንቶቼም ተቀጠቀጡ። በጠላቶቼ ዘንድ ተነወርሁ፣ ይልቁንም በጎረቤቶቼ ዘንድ ተናቅሁ። ለሚያውቁኝም ማስፈራሪያ ሆንኩ፣ በሜዳ ያዩኝም ከእኔ ሸሹ። እንደ ሞተ ሰው ከልብ ተረሳሁ፣ እንደ ተበላሸ ዕቃም ሆንሁ። የብዙ ሰዎችን ስድብ ሰምቻለሁና በአካባቢዬ ፍርሃት ሰፈነ። በእኔ ላይ በአንድነት በተሰበሰቡ ጊዜ ነፍሴን ለመንጠቅ ተማከሩ። አቤቱ እኔ ግን በአንተ ታመንሁ፣ አንተም አምላኬ ነህ አልሁ። ሕይወቴ በእጅህ ነውና ከጠላቶቼ እጅና ከሚያሳድዱኝ አድነኝ። የፊትህን ብርሃን በባሪያህ ላይ አብራ፣ እንደ ቸርነትህም አድነኝ። አቤቱ አንተን ጠርቻለሁና አልፈር። ክፉዎች ግን ይፈሩ፣ ወደ ሲኦልም ይውረዱ። በድፍረትና በትዕቢት በመናቅም በጻድቅ ላይ ነቀፋን የሚሰነዝሩ የሽንገላ ከንፈሮች ድዳ ይሁኑ። በአንተ ለሚያምኑ በሰው ልጆች ፊት ያዘጋጅሃት፣ ለሚፈሩህም የሰወርካት ቸርነትህ እንደምን በዛች! በፊትህ መጋረጃ ከሰው ክርክር ትጋርዳቸዋለህ፣ በድንኳንህም ከአንደበት ክርክር ትሸፍናቸዋለህ። በተከበበ ከተማ የሚያስደንቅ ምሕረቱን በእኔ የገለጠ እግዚአብሔር ይመስገን። እኔስ ከዓይንህ ፊት ተጣልሁ፣ በድንጋጤም ተዋጥሁ። አንተ ግን ወደ አንተ በጮኽሁ ጊዜ የልመናዬን ቃል ሰማኸኝ። ሁላችሁ ቅዱሳኑ እግዚአብሔርን ውደዱት። እግዚአብሔር እውነተኞችን ይፈልጋል፣ ትዕቢተኞችንም ፈጽሞ ይበቀላቸዋል። እግዚአብሔርን የምታምኑ ሁላችሁ በርቱ፣ ልባችሁም ይጽና። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባዋል።